ለሀገር ህልውናና ቀጣይነት ሲባል የትግራይ ህዝብ በየዘመኑ የመጡበትን የውጭ ወራሪዎችን አይቀጡ ቅጣት እየቀጣ ጠላቶችን እየመከተ የሀገርን ሉዓላዊነት በከፍተኛ መስዋዕትነት አስከብሯል የትግራይ ህዝብን ጀግንነትና ያልገዛን ባይነት መንፈስን ያረጋገጠ ከመሆኑን በላይ በሀገሪቱ የታወጁ ወረራዎችን ለማክሸፍ የትግራይ ህዝብ ያስመዘገበው ድል የማጠቃለያ ምዕራፍ ተደርጎ ይወሰዳል የትግራይ ህዝብ ከአድዋ ጦርነት በፊት በተለያዩ ጊዜያት የመጡበትን ወራሪዎች በመመከት የሀገርን ህልውና በማስጠበቅ ከፍተኛ ገድል ፈጽሟል ከአድዋ ጦርነት በፊት ስድስት ዋና ዋና ጦርነቶችን የትግራይ ህዝብ ብቻውን ተጋፍጦ ድል ማድረጉን የታሪክ ምሁርና ተንታኝ የሆነው አቶ እንደሻው ሌተራ ይገልጻል በጉንደትና ና በጉራ የተደረጉ ከግብጽ ጋር የተደረጉ አሉ ጋር በኮፊት ና በመተማ ከጣሊያን ጋር በዶጋሊ እንደዚሁም በሳጤ አካባቢ ስድስት ትልልቅ ጦርነቶች የትግራይ ህዝብም ብዙ መስዋዕትነት የከፈለበት ጦርነቶች ውስጥ አልፎ ነው ከዛ በኋላ ነው ወደ አድዋ ጦርነት የገባው የአውሮፓ ሀገራት አፍሪካን እንደ ቅርጫ ተከፋፍለው በቅኝ ግዛት ውስጥ አስገብተው የአህጉሪቱን ሀብት ለመመዝበር ሲወስኑ ኢትዮጵያን የተመኘው የጣሊያን ወራሪ ጦር ነበር ከምጽዋ ጀምሮ እምበአላጀ ስኪደርስ የትግራይ ህዝብ ለስምንት ዓመታት ያክል የጣሊያንን ጦር በየቦታው እየደመሰሰና እያዳከመ የሀገር አለኝታነቱን በተግባር አረጋግጧል የውጭ ወራሪ ኃይሎች ወደ ኢትዮጵያ ለመግባት ሲያስቡ የሰሜኑን ክፍል የሚመርጡት ከመሆኑ ጋር ተያይዞ የመጀመሪያው የገፈቱ ቀማሽ የትግራይ ህዝብ በመሆኑ ኢትዮጵያን ላለማስደፈር መስዋዕ ትከፍሏል የሚሉ ደግሞ ሌላኛው የታሪክ ምሁርና ተንታኝ አቶ ጸጋ ዛብካሳ ናቸው መጀመሪያ የጣሊያን ጦር ከምጽዋን ከያዘበት ጊዜ ጀምሮ ወደ ሰንሒት ዊአ ሰአት እያለ ወደ ዶጋ አሊ ሴት እዛ ኋላ እንደገና ወደ ደጋማ ኤርትራ ክፍል ሄዶ ከዛ ደግሞ እንደገና አልፎ እስካም ወረር ወረራ አካሄዱ በዚህ ሂደት ውስጥ ባሉት ሁሉ ውጊያዎች አብዛሀኛውን የትግራይ ህዝብ ብቻውን ያደርገው የነበረ ትግል ነበር የትግራይ ህዝብ ከባዕዳውያን ወራሪዎች ጋር እየተፋለመ ዳር ድንበሩን ሲያስከብር ሚኒልክ ደግሞ የሀገር ውስጥ ኃይሎችን አሰባስበው ከጣሊያን ጋር እየተመሳጠሩ አጼ ዮሐንስን ከስልጣናቸው ለማባረር ሲያሴሩ ነበር በወቅቱ አጼ ዮሐንስ ኢትዮጵያን እየመሩ ትግራይን የፖለቲካ ማዕከላቸው አድርገው ስለነበር ትግራይ ተተኪ እንዳይኖረው ሚኒልክ በሀገር ጠባቂው የትግራይ ህዝብ ላይ ብዙ ግፍ አድርሰዋል ይላሉ ምሁራኑ የኢትዮጵያ ንጉሠ ነገስት ዮሐንስ እዚህ ስለነበሩ ዋናው የጸረ ቅኛ አገዛዝ የመከታ ሂደቱን ይመሩ የነበሩት እንደነ ራስ አሉ ላይ መሳሰሉት ተላላቅ የጦር አበጋዞች በዚሁ ቦታ ስለነበሩ የነዚህን የፖለቲካ ቁመና ለማዳከም ለመሸርሸር የሚፈልጉ የውስጥ ሀይሎች ጋር ሁሉ በማበር ይደረግ የነበረ ጦርነት ስለነበረ ስለዚህ ብዙ አይነት መልክ የነበረው ጦርነት ነበረ አጼ ዮሀንስ መተማ ላይ መሰዋታቸውን ተከትሎ አጼ ምኒልክ ወደ ስልጣን በወጡ ጊዜ ወደ ስልጣን እንደወጡ በጥቂት ወራት ውስጥ ዘመቻ አድርገው ነበር ትግራይ ላይ ምክንያቱም የአጼ ዮሀንስ ወራሾች የስልጣን ተፎካካሪ ስለሆኑ የሀይል ሚዛናቸውን እንዳይፈታተማቸው ለማዳከም ዘመቻ ተደርጎ ነበር ጂኖሳይድ ሊያስብል የሚያስችል ብዙ ጭፍጨፋዎች ቢሆንም ግን ይላሉ ምሁራኑ ቢሆንም ግን እነዚህ ከአድዋ ጦርነት በፊት የትግራይ ህዝብ ወራሪዎችን ድባቅ እየመታ ያስመዘገባቸው አኩሪ ድሎች ሲነገርላቸው አይሰማም ይህም የታሪክ መዛባትን አስከትሏል ብለዋል የትግራይ ህዝብ የራሱን ብቻ ሳይሆን የሀገር ሉዓላዊነትን ለማስከበር ሲል ከፍተኛ ዋጋ እየከፈለ የኖረ በተለይም ከፍተኛ የውጊያ ልምድ ያካበተ የአልበገር ስሜት ማሳያ ተደርጎ የሚወሰድ እንደ ገብረ ህይወት ባይከዳኝ ያሉ ታዋቂ ሰዎችም የጀግና ነገድ እያሉ የሚጠሩት ቆራጥና ጀግና ህዝብ ነው የምሁራኑ ማሰሪያ ሀሳብ አርበኝነት ኮሌክቲቭ ባህሪ ውስኪሆን ድረስ አብዛኛው ብቻውን እየተጋፈጠ የነበረ ህዝብ በመሆኑ ኢትዮጵያን መጨረሻ ላይ አድዋ ላይ ላደረገችው ድልም ደግሞ ከፍተኛውን ምድርሻ የተጫወተ የትግራይ ህዝብ ከውጭ ወራሪ ሀይሎች ራሱን የመከላከል ታሪኩ እጅግ የበለጸገ ነው ምናልባትም ተመሳሳይ የማይገኝለት ነው ልንል እንችላለን ከአስተዋጽኦ አንጻር ስናይ እስከ አድዋ ጦርነት ጊዜ ድረስ ያንን ሁሉ ተቋቁሞ ብቻውን ገትሮ የጠበቀ እና የመከላከል ታሪኩ ና ብቃቱ አኩሪ የሆነ ህዝብ መሆኑን የታሪክ ሰነዶች ብቻ በማንበብ ማየት እንችላለን